ለዚህ ክረምት የሚሆን ቆንጆ የገንፎ የጾም አሰራር ነው ማሳያችሁ። ውሃችን እናፈላለን። ለአራት ሰው ነበረ የፈለኩት፣ ስለዚህ እንደዚህ በዛ አድርጌ ነው ውሃዬን የጣድኩትኝ። ከዛ ውሃችሁን ከጣዳችሁ በኋላ የገንፎ እህላችሁ እንደዚህ በመንፊያ አድርጋችሁ እንደዚህ በደንብ ትንትሉታላችሁ። አለማድረግም ትችላላችሁ እና ይሄን የሚያክል የገንፎ እህል ነበር የተጠቀምኩትኝ። ከዛ ውሃ ሲፈላልኝ ጨው አደረኩኝ። ከዛ ደግሞ ዘይት አደረኩኝ፣ ምክንያቱም ስናማስል እንዳይጣበቅብን ዘይት እናረጋለን። ከዛ የገንፎ እህላችንን እንጨምራለን። ውሃችን በደንብ ከፈላ በኋላ ትንሽ ቀነስ አድርጋችሁ ውሃውን የሚበቃችሁን ያህል እንደ ብዛት አድርጋችሁ ታረጉታላችሁ ማለት ነው። ከዛ ያው የገንፎ ስንሰራ እጃችን አያርፍምና በደንብ ማማሰል ያለብን፣ ስለዚህ በደንብ እናማስላለን ማለት ነው። ከዛ እንደምታዩት እንደዚህ በደንብ ማማሰል ጀምሬያለሁ። ከዛ በኋላ በደንብ ካማሰልኩኝ በኋላ እንደዚህ ሳቱን ቀንሼ መሬት ላይ አውርጄው በደንብ አማስለዋለሁ። ምክንያቱም ቂጡ እንዳይዝብኝ ብረት ድስቴ የሚይዝ ስለነበረ ቂጡ እንዳይዝብኝ በደንብ አማስለዋለሁ። ከዛ እንደዚህ በውሃ አድርጋችሁ በደንብ ተከናችሁ ታበስሉታላችሁ። ምክንያቱም ገንፎ ካልበሰለ ሆዳችን ይነፋናል። ስለዚህ እንደዚህ በውሃ አድርገን እናበስለዋለን ማለት ነው ከድነን። ከዛ እንደምታዩት እንደዚህ በደንብ አውርጄ ማማሰል ነው ያለብን። ምክንያቱም በደንብ መላም አለበት ውሃውና የገንፎ እህሉ በደንብ መዋሃድ አለበት ማለት ነው። ስለዚህ ተመልሶ ደግሞ ውሃ ጠብ አድርጌበት ከዛ ከድኛ አበስለዋለሁ ማለት ነው ድጋሚ። ከዛ እንደዚህ ካበሰልኩት በኋላ በደንብ ከተዋሃደልኝ በኋላ መሀል ላይ የሚሆነውን ዘይትና በርበሬ አድርጌ እሳት ላይ ጣድኩት ማለት ነው ትንሽ ገንፈል እስኪልልኝ። ከዛ በኋላ ደግሞ ኮሰረት ነው ያረኩበትኝ ለጣም እንዲሆን ኮሰረት አድርጌ ከዛ ማቀርብበትን ጎድጓዳ ሳህን ላይ እንደዚህ ዘይቱን ቀባሁት ለማሽከርከር እንዲመቸኝ ማለት ነው። ከዛ እንደዚህ አሪፍ ከሆነልኝ በኋላ አውርጀው እንደዚህ እጨምረዋለሁ ማለት ነው። እንደምታዩት በደንብ ተዋህዶልኛል፣ በደንብ በስሎልኛል። ስለዚህ ወደ ቃይ እንደዚህ ገለብጠዋለሁ ማለት ነው። ከዛ እንደዚህ ለማሽከርከር ቅድም ያደረግናት ዘይት ጥቅሟ እዚህ ጋር ነው። እንደዚህ ለአሽከርከርን ወደ ላይ እናደርገውና እንደዚህ ይሆንልናል። ቆንጆ የገንፎ ቅርጽ ሲይዝልን እንደዚህ እናደርገውና መሀሉን በዚህ መልክ ያው እንደምናደርገው መሀሉን እንከፍተውና የቅድሙን ዘይትና በርበሬ ድብልቅ እንከተዋለን። በቂቤ ማድረግ እንችላለን። ዛሬ ጾም ስለሰራው ነው። እንደምትወዱት ተስፋ አደርጋለሁኝ። የምትፈልጉትን ምሰራላችሁ ምግብ ካለ ከስር ጻፉልኝ። ሰብስክራይብ አድርጉ። ቴንኪዩ